በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ የካቲት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የካቲት ወር መዓልቱ 11 ሰዓት ነው። ከእንግዲህም ይጨምራል። በዚችም በየካቲት አንድ የከበሩ የ150 ኤጲስቆጶሳት የአንድነት ስብሰባ በቁስጥንጥንያ ከተማ በታላቁ ቴዎዶሲዮስ ዘመነ መንግስት ተደረገ። ስብሰባቸውም የሆነው በቁስጥንጥንያ ሀገር ላይ ሊቀ ጳጳሳት ስለሆነው የክብር ባለቤት የሆነ መንፈስ ቅዱስን በከፋች ሐሳቡ ፍጡር ነው ብሎ ስለ ካደው ስለ መቅዶኒዮስ፣ ሁለተኛም አንድ ገጽ ስለሚሉ ስለ ሰባሊዮሳውያን፣ ሶስተኛ ወልድ ከብቻው ስጋ በቀር ነባቢት ለባዊት ነፍስን አልነሳ መለኮቱ በነፍስና በልቡና ፈንታ ሆነው ስለሚሉ ስለ አቡሊናሪዮሳውያን ነው። የሊ ካሃዲያንም ስህተት ግልጽ ሆነ ጊዜ አሰባስቦ የአንድነት ጉባኤ ያደርግላቸው ዘንድ ንጉስ ቴዎዶሲዮስን ለመኑት። እርሱም ቃላቸውን ተቀብሎ ወደ ሮሜ ሊቀ ጳጳሳት፣ ወደ አንጾኪያ ሊቀ ጳጳሳት፣ ወደ ኢየሩሳሌም ሊቀ ኤጲስቆጶስ፣ ወደ እስክንድሪያ ሀገር ሊቀ ጳጳሳትም መልእክትን ላከ። ምሁራን የሆኑ ኤጲስቆጶሶቻቸውንም ይዘው እንዲመጡ አዘዛቸው። እሊህም አባቶች በቁስጥንጥንያ ከተማ ተሰበሰቡ። የሮሜው ሊቀ ጳጳሳት ግን አልመጣም። ምሁራን የሆኑ ሰዎችን ላከ እንጂ ከሳቸውም ጋር በእጁ የጻፋትን ደብዳቤ ላከ። የጉባኤውም ሊቀመንበር የእስክንድሪያ ሊቀ ጳጳሳት አባ ጢሞቴዎስ ነው። መቅዶኒዮስንም ጠርቶ የረከሰች ሃይማኖቱን ይናገር ዘንድ አዘዘው። ያ ካሃዲም እንደ ፍጥረቶች ሁሉ መንፈስ ቅዱስ የተፈጠረ ነው አለ። ጢሞቴዎስም መንፈስ ቅዱስ የእግዚአብሔር ህይወቱ እንደሆነ አታውቅምን? የእግዚአብሔርን ህይወት እንዴት ፍጡር ታደርገዋለህ? አሁንም ከዚች ከረከሰች ሃይማኖት ተመለስ፣ ወደ ዘላለማዊ እሳተ ገሃነም ከመግባት በፊት ንስሐ ግባ አለው። እርሱ ግን ሰምቶ አልተመለሰም። እነርሱም አወገዙት፣ ከሹመቱም ሻሩት፣ ከቤተ ክርስቲያንም አሳደዱት። ከዚህም በኋላ ሰባሊዮሳውያንን ጠርቶ እናንተ ስለ ሃይማኖታችሁ ምን ትላላችሁ? ተናገሩ አላቸው። እነርሱም አብ ወልድ መንፈስ ቅዱስ አንድ ገጽ አንድ ህላዌ ነው፣ በምን ሶስት አይሆንም አሉ። አባት ጢሞቴዎስም መልሶ እንዲህ አላቸው፣ በዮርዳኖስ ውስጥ ወልድ ቁሞ ሳለ በጻዳ ርግብ አምሳል መንፈስ ቅዱስ ወርዶ በራሱ ላይ ተቀመጠ። አብም ከደመና ውስጥ ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ አሰምቶ ተናገረ። ያለው የወንጌል ቃል ተሻረን? እናንተ እንደምትሉት ከሆነ በአብ በወልድ በመንፈስ ቅዱስም የተጠመቃችሁት የክርስትናችሁ ጥምቀት ተሽሯል። አሁንም ክህደታችሁን ተው፣ ብትመለሱም ይሻላችኋል። አሪዮስም አስቀድሞ ወልድን ካደው፣ ይህ መቅዶኒዮስም መንፈስ ቅዱስን ካደው፣ እናንተም የእነርሱ ተሳታፊዎች ሆናችሁ። እነርሱም መቅዶኒዮስም መንፈስ ቅዱስን ካደው፣ እናንተም የእነርሱ ተሳታፊዎች ናችሁ ሆናችሁ። እነርሱም ሰምተው አልተመለሱም። የአንድነት ጉባኤም አውግዞ ከምእመናን አንድነት ለያቸው። ከዚህም በኋላ ደግሞ ወልድ ነባቢት ለባዊት የሆነች ነፍስን አልነሳም ስጋን ብቻ እንጂ የሚለውን የአቡሊናሪዮስን ትምህርት አወገዙ። እሊህ 150 የሆኑ ኤጲስቆጶሳት አባቶቻችንም በጸሎተ ሃይማኖት ላይ ጌታ አዳኝ በሚሆን ከአብ በሰረጸ በመንፈስ ቅዱስም እናምናለን፣ እንሰግድለት እናመሰግነውም ዘንድ ከአብና ከወልድ ጋራ በነቢያት አድሮ የተናገረ የሚለውን ጨመሩ። ከሁሉ በላይ በምትሆን ሐዋርያት በሰበሰባት በአንዲት ቅድስት ቤተ ክርስቲያንም እናምናለን፣ ኃጢአትን ለማስተስረይ በአንዲት ጥምቀት እናምናለን፣ የሙታንንም መነሳት የሚመጣውንም ሕይወት ለዘላለሙ ተስፋ እናደርጋለን። ሃይማኖታቸው የቀና 318 አባቶቻችን የተናገሩት ለመንግስቱ ፍጻሜ የለውም እስከሚል ነው። እሊህ 150 አባቶች የተሰበሰቡት ስለ መንፈስ ቅዱስ ስለሆነ ስለ እርሱ የእርሱን ነገር አብራሩ። ለእርሱ ምስጋና ይሁን። የአባቶቻችንን በረከታቸው ከኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለክሙ ማህበረ ኢየሱስ ኬንያ ጉዋን ዘቁስጥንጥንያ ምስለ ሰባሊዮስ አብድ ለመቅዶኒዮስ ሐራውያ ታጽድፍዎ ውሳጤ ግብ ዘእሙቅ ቀላያ ለቤተ ክርስቲያን ቅድስት እይኪድ ባህርያ። በዚችም እለት በካሃዲው ዲዮቅልጥያኖስ መንግስት ፍጻሜ በሰማዕትነት የሞተ ካሃዲ አሪዮስንም ያወገዘ የሰማዕታትን ፍጻሜ የሆነ የሊቀ ጳጳሳት የቅዱስ ጴጥሮስ ቤተ ክርስቲያን የከበረችበት ነው። ጻድቁ ቆስጠንጢኖስም በነገሰ ጊዜ የጣዖታትን ቤቶች ሁሉ አፈረሰ። ይችንም ቤተ ክርስቲያን ከእስክንድሪያ ከተማ በምዕራብ በኩል በቅዱስ ጴጥሮስ ስም አነጻት።
በዛሬዋም ዕለት ከበረች። በውስጧም ብዙ የሆኑ ድንቆች ታምራቶች ተገለጡ። ያቺም ቤተ ክርስቲያን እስላሞች በግብጽ እስከነገሱበት ዘመን ድረስ ዘመን ኖረች። ከዚያም በኋላ ቢሆን የታወቀች ሆና ትኖር ነበር። ከዚህም በኋላ ፈረሰችና ምድረ በዳ ሆነች። የቅዱስ ጴጥሮስ ቤተ ክርስቲያን ግን በጌታችን ኢየሱስ ክርስቶስ እጅ የተያዘችና የተጠበቀች ናት። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከኛ ጋር ትኑር ለዘላለም አሜን። አርኬ ሰላም ለቅዳሴ ቤትከ እንተ ሐነጸዋ ሕዝባ ለእስክንድርያ መንገለ ምዕራባ ጴጥሮስ ዘኮንከ ለስመ ሃይማኖት መክብባ ቃልም ሰማይ ከመለብሲት ነበባ ለማህደር ከዘተነብር ቅሩባ ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ዛቅረብኩ ማህሌተ አዘኪራ ያላፈ ምን ለተጸመድኩ ዘልፈ ለላነብብ ተወከፍ ዘንዴተ መጽሐፈ እንተረሳይ ከእግዚኦ ጸሪቀ መለት ውኩፈ እምላቡ ውላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማያት ወጻድቃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አርጋይ ልሂቅ ወንዑስ ሕፃን ለዘ ጸሐፎ በክርታስ ወለዘ አጻፎ እንዘ ይደርስ ለዘ አንበብ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባስ ህውረ ይማረን ኢየሱስ ክርስቶስ አሜን። አነሳስተህ ያስጀመርከን አስጀምረህ ያስፈጸምከን የቅዱሳን አባቶቻችን የቅዱሳት እናቶቻችን አምላካችን ልዑል እግዚአብሔር ክብር ምስጋና ላንተ ይሁን። የቅዱሳን አባቶቻችንና የቅዱሳት እናቶቻችን ረድኤት በረከታቸውን አሳድርብን። ሰላም ያወልከን ሰላም አሳድረን። ሰላም ያሳድርከን ሰላም አውለን። በቸርነት ተጠብቀ ለመንግስት የበቃን አድርገን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። መቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።